ሄፕታይተስ ሲ የጉበት ህመም ምንድነው ሂፕታይተስ ሲ ማለት ምንሴው ሂፕታይተስ ሲ ቫይረስ የሆነ የጉበት መም ማለት ነው አንድ ሰው በመሙ ከተያዘ በኋላ ባሉት የመጀመሪያዎቹ ወራት የሚከሰት ነው በዚህ ጊዜ ቫይረሱ ያለበት ሰው ምንም የመምልክት ላይ ላይኖረው ይችላል ወይም እስከ ሆስፒታል ማስተኛት ሊያደርሰው ይችላል ምክንያቱ በውል በማይታወቅ ሁኔታ 20 በመቶ የሚሆኑ ህሙማን በመጀመሪያዎቹ ስድስት ወራት ጊዜ ውስጥ ያለመዳኒት ከቫይረስ ነፃ ሊሆኑ ይችላሉ እንደ አጋጣሚ ሆኖ በቫይረሱ የተያዙ አብዛኞቹ ሰዎች ከቫይረስ ነፃ መሆን ሳይችሉ ቢቀሩ ህመሙ የሚያስከትለው ችግር ዘላቂ ይሆናል ቫይረሱን በደማቸው ዘመናቸውን በሙሉ የማይጠፋ ይሆናል ከጊዜ በኋላ አደገኛ የጤና ችግር እንዲሁም የጉበት አለመስራት እና የጉበት ካንሰር በሽታም ሊያስከትል ይችላል ሃይፕታይታይስ ሲ እንዴት ይተላለፋል ሄፕታይተሲ ሲ ቫይረስ በአብዛኛውን ጊዜ የሚተላለፈው በበሽታው የተያዘ ሰው ደም ወደ ጤነኛ ሰው ሲተላለፍ ነው በአሁኑ ወቅት በአብዛኛው ሰዎች በበሽታው የሚያዙት በበሽተኛው የተበከሉ መርፌና ስሪንጅ ወይም ሌላ መድኃኒትን መውጊያ አማካኝነት ነው አልፎ አልፎ ደግሞ ሄፕታይተሲ ሲ ቫይረስ በግብረ ስጋ ግንኙነት ሊተላለፍ ይችላል ኤች አይቪ ከብዙ ሰው ጋር የግብረ ስጋ ግንኙነት በማድረግ ልቅ የሆነ የግብረ ስጋ ግንኙነት በሄፕታይታስ ቫይረስ የመያዝ ጽድልን ያሰፋል ሄፕታይታስ ሲ ቫይረስ ካለባቸው እናቶች የሚወለዱ ህጻናት ስድስት በመቶ የሚሆኑት በቫይረሱ ሊያዙ ይችላል ሄፕታይታስ ሲ ቫይረስ ምልክቶቹ ምንድን ናቸው? ሄፕታይተሲ ያለባቸው ብዙ ሰዎች የመምልክት አይታይባቸውም እንዲያውም መታመማቸው አያውቁም። በሂደት አንዳንድ ምልክቶች ይታያሉ ለምሳሌ ትኩሳት ድካም ምግብ የመብላት ስሜት መቀነስ ትውከት የመገጣጠሚያዎች ህመም መምና የቆዳ እንዲሁም የአይን መልክ ወደ ቢጫነት መቀየር ይታይባቸዋል ምልክቶቹ መቼ ይታያሉ በአጣዳፊ የበሽታ ወቅት የመጀመሪያዎቹ ወራት የበሽታ ምልክት ከሁለት ሳምንት እስከ ስድስት ወራት ሊታይ ይችላል ነገር ግን ስር የሰደደ የሄፕታይተሲ የበሽታ ምልክት ለማሳየት ከአስር አመታት በላይ ሊወስድ ይችላል በዚህን ጊዜ የሚታየው ምልክት ከፍተኛ የጉበት በሽታ ነው ሰዎች ሄፕታይተስ ሲ እንዳለባቸው እንዴት ያውቃሉ ሰዎች ሄፕታይተሲ ሲ እንዳለባቸው የሚያውቁበት ብቸኛ መንገድ የደም ምርመራ ሲያደርጉ ብቻ ነው ይህ ቀላል ምርመራ ሲሆን ከእጅ ላይ ትንሽ ደም መቅዳት ብቻ በቂ ነው የፒታይተስ ሲ ምርመራ ማድረግ ያለበት ሰው ማን ነው ምርመራ የሚያስፈልጋቸው ሰዎች እንደሚከተለው ተቀምጠዋል የጤና ችግር ለምሳሌ ስር የሰደደ የጉበት በሽታ አሊያም ኤችአይቪ ኤድስ ያለበት ጤናማ ያልሆኑ የጉበት ምርመራ ውጤት ያለው ሄፕታይተስ ቀድሞ ካለበት ደም ጋር ንግኪ ያለው መድኃኒት ላንድ ወይም በተደጋጋሚ በቅርበት ወይም ካመታት በፊት በደም ስር የተሰጠው የኩላሊት ጥበት ላይ ያሉ ሄፕታይተስ ካለባት እናት የተወለደ ሄፕታይተስ ሲ ህክምና አለው አሁን ህክምና ወደሚሰጥበት ጤና ተቋም በመሄድ ሄፕታይተስ ሲ ቫይረስ ሊያድን የሚችሉ አዳዲስና ፍቱን መድኃኒቶችን ማግኘት ይችላሉ ሄፕታይተስ ሲን እንዴት መከላከል ይቻላል ሌላ ሰው የተጠቀመበትን መርፌ ስሪንጅና ሌላ ቆዳን የሚበሳ ነገር በጋራ ከመጠቀም መቆጠብ በምንም ሁኔታ ውስጥ የተጠቀምንበትን መርፌ ምላጭ ጥፍር መቁረጫ የጥርስ ብሩሽ ወዘተ ከመጠቀም መቆጠብ በፍጹም ህጋዊ ፍቃድ ከሌላቸው ተቋማት ሰውነትን አለመነቀስና አለማበጥ ያስፈልጋል ተጨማሪ መረጃ ቢያስፈልጎ በቅርቦ ካለ የጤና ተቋም ማግኘት ይችላሉ የቅዱስ ፓውሎስ ሆስፒታል ሚሊኒየም ኮሌጅ